exercise 8.1 نعلن مدن ميلو fill the blank space with appropriate answer ميلو عندنا عندنا تكي direct line segment has dash in the dash الله مدن ميلو line segment نيالنا برا vector band point نميلس أولنا line segment again نالو line line segment كونا initial point نا terminal point على initial point to be بيقول لهم سالي ما نما لون يشلا x1 نا y1 لون يشلا q مو من ينال x2 عند y2 لون ده زي ما زاف يشلا نزي بقول ترنا represent ميدر بقول لهم سالي نهين خلات ناس وستل لون يشلا لون ونزاو ايه نيو دمو terminalو زي ሁለት እና ከሶስት ዛ ኮርዲኔት ላይ ለምሳሌ ሁለት እና ሶስት እዚህ ጋር ቢሆኑ እዚህ ጋር ወደ እዚህ እንደዚህ በጣጣ ሊሆን ይችላል ለምሳሌ አራት እና ስድስት ልንል እንችላለን ማለት ስለዚህ እዚህ ጋር ሁለት እና ሶስት ብለን ከዚህ ጋር እስከ እዚህ ጋር ስለዚህ ላይን ሴግመንት ማለት ነው ቬክተር ከሆነ ግን አንድ ነው የሚገለጸው ስለዚህ ይሄ ኢኒሻል ፖይንት አለው ኢኒሻል ፖይንት እና እዚህ ጋር terminal point እንላለን terminal point እንደዚህ እንሞላለን ማለት ነው magnitude of the direct line segment the magnitude of direct line segment pq pq የሚባል line segment ቢሆን ይሄ magnitude magnitude ነው የሚጠይቀው ማለት denoted by the line segment pq ቢባል pq pq ተብሎ እንደዚህ ይሄ ቬክተር ሆነ ማለት ነው pq denoted by ምን ይሆናል ማለት ማግኒቱድ በእንደነ የሚገለጸው አለ ማግኒቱድ እንደዚህ በአብሶሉት ቫልዩ የተሰጠን b ቢሆን b አሁን ግን pq ነው የተሰጠን ስለዚህ ምን ይሆናል ማለት ነው እንደዚህ አብሶሉት ቫልዩ ውስጥ ይሄን ማስክ መተካት ብቻ ነው p እንደ q ብለን p2 q ማለት ነው ይሄን ይሆናል ማለት ነው is length magnitude length ማለት length ለዲስታንስ እና ለዲስፕሌስመንት ከሆነ ሌንግዝ ይሆናል ለሌሎች ከሆነ ደግሞ ሌንግዝ ሊሆን ይችላል ጠቅላላ ግን ማግኒቱድ እንላቸዋለን ለምሳሌ ስፒድ ሊሆን ይችላል ቬሎሲቲ ፎርስ ላይ ሊሆን ይችላሉ እዚህ ጋር ግን ለዲስታንስ ከሆነ ሌንግዝ እንለዋለን ማለት ነው ስለዚህ አንደኛ ጥያቄን በዚህ መልኩ ነው የምንሰራው ወደ ሁለተኛ ስንሄድ ቬክተር ሁዝ ኢኒሻል ፖይንት ኦሪጂን ላይ ኦሪጂን ላይ ማለት ምን ማለት ነው ኦሪጂን ላይ ማለት ይሄ xy direction ይሄ ኢስት ነው ብለናል ኢስት ይሄኛው ደግሞ ሳውዝ ይሄኛው ኖርዝ ይሄ ዌስት ነው ነው ያለው ይሄ ኖርዝ ይሄ ዌስት ነው ይሄ ደግሞ ሳውዝ ነው ኦሪጂን ስንል ምንድነው በመሬት ታየ ነው ሴንተር ላይ ማለት ነው የመሬት ሴንተራን ዲግሪው 00 ላይ ነው የሚሆነው ማለት ነው ኮርዲኔቱ 00 ላይ ነው ስለዚህ እኛም xy direction እቺ 00 ስለዚህ ከዚህ ጋር ነው የተነሳው ማለት 0 0 initial point 00 መነሻ and can be uniquely represented the coordinate of its terminal point xy terminal point ወደ ሆነ ቦታ ሄደ ወደዚህ ሊሆን ይችላል ወደዚህ ወደዚህ ወዴት እንደሆነ አናውቅም ለምሳሌ ወደዚህ ከሆነ ሄደው እንደዚህ ብለን xy እንደዚህ ተሰጠን ማለት this is dash written b is equal to xy where x and y are dash of b ማለት ነው ስለዚህ b በዚህ መልኩ ተጻፈ ምንድን ነው የሚባለው ቬክተር ነው አይደል ቬክተር b is equal to እንደዚህ ከባንድ ፖይንት ከተጻፈ በሁለት ፖይንት ከተጻፈ ሰግመንት ነው ላይን ሰግመንት ነው የሚሆነው ስለዚህ ቬክተር ነው ማለት ነው እዚህ ጋር ቬክተር ሪፕሬዘንቴሽን ይሆናል ማለት ነው xy x እና y ምንድናቸዋለን እዚህ ውስጥ እንደዚህ ተሰጠን b is equal to xy ተብሎ ተሰጠን እነዚህ ሁለቱ ምንድናቸው ነው ያለው ቅድም ኮምፖነንት ዲፊኒሽን ላይ ተናል ኮምፖነንት ናቸው ማለት ስለዚህ እዚህ ጋር ኮምፖነንት ኦፍ b ናቸው ማለት ወደ ሶስተኛ ጥያቄ ምንድነው የሚለው the coordinate form of a vector with an initial point p is equal to a the terminal point ደግሞ q is equal to a ተሰጠን then p q ይሄ pq
ዳሽ ኢዝ ኢኳል ቱ ቪ ዘ ማግኒቱድ ኦፍ ዘ ሊንግስ ቪ ኢዝ እንደዚህ ዳሽ ነው ብላችሁ ስሩ። ስለዚህ ይሄንን በቬክተር ይሄ አሁን ሰግመንት ነው ተርሚናል እና ኢኒሻል ፖይንት ካለው እዚህ ጋር ዲፊኒት አንደኛ ላይ ይተናል። ኢኒሻሉ ይሄ ነው፣ ተርሚናሉ ይሄ ነው። ስለዚህ ፒኪው ስንለው ፒኪው ስንል ቪ ማለት ነው። ፒኪው ስንል እንደዚህ ዳይሬክሽን ኢዝ ኢኳል ቱ ቪ ማለት ነው። ምን እንላለን? ቪ ቬክተር ነው። ቬክተር በምንድን ነው ሪፕሬዘንት ምን የሆነ ነው ያለው? በአንድ ፖይንት ነው። ስለዚህ አንድ ፖይንት ለማድረግ ይሄንን ኤክስ ላይ የኤክስ ቫሊዩን እንደዚህ እንቀንሳለን፣ የዋይን ቫሊዩ እንቀንሳለን ማለት ነው። ስለዚህ ፒ ኪው ስለሆነ ኪው ነው ማለት ነው ተርሚናሉ። ስለዚህ ተርሚናሉ ላይ ኢኒሻሉ እንቀንሳለን ማለት ነው። ምን ይሆናል ማለት ነው? ተርሚናሉ ኪው ከሆነ ኪው ቱ ኪው ዋን ኪው ዋን ማይነስ ኪው ፒቱ ማለት ነው። ፒቱ ኢኒሻሉ እንቀንሳለን። ከዛ የዋይ ቫሊዩ ደግሞ ኪው ቱ ማይነስ ፒ ቱ ብለን እንደዚህ ማስቀመጥ እንችላለን ማለት ነው። ስለዚህ ቬክተር ፎርሙ እንዲሆናል ማለት ነው። ማግኒቱዱ ደግሞ ቬክተር ያወጣኑን ሆል ስኩዌር አድርገን የምንሰራው ነው። ስለዚህ ማግኒቱዱ ሪፕሬዘንት የሚደረግ በምንድን ነው? በአብሶሉት ቫሊ ውስጥ ማለት ነው። ስለዚህ ማግኒቱድ ኦፍ ቬክተር ቢ ኢዝ ኢኳል ቱ ብለን የምንጽፈው ማለት ነው። ስለዚህ ማግኒቱድ ኦፍ ቬክተር ቢ ኢዝ ኢኳል ቱ አንድ ራዲካል ኪው ኪው ዋን ተርሚናል ፖይንቱ ማለት ነው። ኪው ዋን ማይነስ ፒ ቱ ዘ ሆል ስኩዌር ፕላስ የዋይ ቫሊዩን የምንቀንሳለን ማለት ነው። የዋይ ቫሊዩ ኪው ቱ ተርሚናሉ ከተርሚናሉ ላይ ኢኒሻሉ ኪዩቱ ማይነስ ፒቱ ዘሆል ስኩዌር ማለት ነው። ስለዚህ ማግኒቱዱን እንደዚህ መስራት እንችላለን ማለት ነው። ወደ አራተኛ ጥያቄ ነው የምንሄደው። አራተኛ ኮርዲኔት ፎርም እንደ ማግኒቱድ ኦፍ ቬክተር ቪ ዛት ሃዝ ኢኒሻል ፖይንታቸው እናማ ተሰጠን ኢኒሻል ፖይንቱን ፒ ብንለው ፒ ኢዝ ኢኳል ቱ ዋን እንደ ሳብን ተሰጠ ማለት ነው። እንደ አስ ኢትስ ኢኒሻል ፖይንት ማለት ነው። እንደ ፎር እንደ ስሪ አስ ተርሚናል ፖይንት። ስለዚህ ኪው ብንለው ይኛው ኪው ኢዝ ኢኳል ቱ ስንትና ስንት? አራት እና ሶስት ቢሰጠን ይህ ተርሚናል ነው ማለት ነው። አሁን ይህም በግራፍ ላይ ብናየው በግልጽ በደንብ ግልጽ እንዲሆንላችሁ እንደዚህ ብናየው እዚህ ጋር ብናደርገው ፖዘቲቭ ስለሆኑ ፖዘቲቭን ረዘም እናደርገው እንደዚህ ቢሆን እንደዚህ ቢሰጥን አንድና ሰባት ማለት የግድ ነው። ሰባት እዚህ ጋር ቢሆን የዋይ ሰባት የኤክስ ደግሞ አንድ እዚች ጋር ብትሆን እዚህ ጋር ማለት ነው። ስለዚህ ች ፖይንት አንድና ሰባት ተርሚናሉስ አራትና ሶስት አለን። አራት እዚህ ጋር አንድ ከሆነ አራት እንደዚህ አካባቢ ሊሆን ይችላል ማለት ነው። አራትና ሶስት ሶስት ደግሞ ሰባት በታይ ነው የምትሆን እዚህ ጋር ስለዚህ ከዚህ ተነስቶ እንዲህ ነው የመጣው ማለት ነው። እንዲህ ነው የመጣው ማለት ነው። አሁን ቬክተሩ ይሄ ነው። እዚህ ጋር ማግኒቱድ አለ ማለት ነው። ስለዚህ አሁን እኛ የተጠየቅነው ምንናምን ነው? ኮርዲኔት ፎርሙን እና ማግኒቱዱን ነው የተጠየቅነው ማለት ነው። ስለዚህ ተርሚናሉ ላይ ኢኒሻሉን እንቀንሳለን። ተርሚናሉ የኤክስ ቫሊዩን ከኤክስ ላይ ከተርሚናሉ የዋይ ቫሊዩን ኢኒሻሉ ዋይ ቫሉ ላይ መቀነስ። ስለዚህ ምን ይሆናል ማለት ነው? ቢ ኢዝ ኢኳል ቱ እንቀንሰዋለን እናደርጋለን። ከአራት ላይ አንድ እንቀንሳለን፣ አራት ሲቀነስ አንድ ኮማ፣ ከሶስት ላይ ሰባት እንቀንሳለን፣ ከሶስት ሰባት እንቀንሳለን። እንደዚህ ይሆናል። ይህ ምን ይሆናል ስንቀንሰው? ሶስትና ኔጌቲቭ አራት አይደል? ስለዚህ ቬክተር ኮኦርዲኔት ፎርሙ እንደዚህ ይሆናል ማለት ነው። ሶስትና አራት እንትን ፎርሙስ ማግኒቱዱ የቀነስ ነው አለ። ስለዚህ አራት ሲቀነስ አንድ ዘሆል ስኩዌር ኮማ ሶስት ሲቀነስ ሰባት ዘሆል ስኩዌር ሶስት ሲቀነስ ሰባት ዘሆል ስኩዌር እናደርጋለን ማለት ነው። ከአራት ላይ አንድ ስንቀንስ ሶስት ነው። ሶስት ስኩዌር ሲሆን ዘጠኝ ነው አደለ? ስለዚህ ዘጠኝ ሲደመር ሶስት ላይ ሰባት ስንቀንስ ስንት ነው? አራት ስኩዌር ሲሆን
16 ማለት ነው። ስለዚህ ራዲካል ኦፍ 16 ይህን ስንደምረው ስንት ይሆናል? ስኩዌርት ኦፍ 25 ማለት ነው። 5 ከስኩዌር ሲወጣ 5። ስለዚህ ማግኒቱዱ 5 ይሆናል ማለት ነው። ቬክተሩ ደግሞ ስንትና ስንት ብለን መለስን? 3 እና ኔጌቲቭ 4 ማለት ነው። ኔጌቲቭ 4 ብለን መለስ እንችላለን ማለት ነው። በዚህ መልኩ ነው የምሰሩት። ኤክሰርሳይዝ 8.1 በዚህ መልኩ ሰርተን ጨርሰናል። ኔክስት ታይም ቬክተር አዲሽን ወይ ደግሞ አዲሽን ኦፍ ቬክተር ቬክተር እንዴት እንደሚደመር እናያለን ማለት ነው። እስከዛ ድረስ ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። እንዲሁም ጥያቄ ካላችሁ ጥያቄያችሁን በቪዲዮ ኮሜንት ላይ ማስቀመጥ ትችላላችሁ። አስተያየት ካላችሁም አስተያየታችሁን ኮሜንት ላይ ጻፉልኝ። ቴሌግራም ቻናል ደግሞ እርስ በርሳችሁ ኢንተራንስ ላይ የሚመጣ ጥያቄዎችን ለመጠየቅ ኢቶማትስ የሚለውን ሰርች አድርጋችሁ ቴሌግራም ላይ ጆይን አድርጉ። መልካም ጊዜ።